ሰላሙ ዳዲስ ፋት ቤተሰቦች የሰዓቱን አን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን አብራችሁ። በአሁኑ ሰዓት ስልጣን ይዞ ያለው መንግስት መረን እየለቀቀ ለመምጣቱ ህዝቡ ተጠያቂ ነው ብለዋል ታዋቂው ፖለቲከኛ። እኔ አሁን ላይ የከሰርኩ ፖለቲከኛ ነኝ ያሉት አቶ ልደቱ ከነደብረጽዮን ጋር መገናኘታቸውና ለምን ሲሉ እንደተገናኙም ተናግረዋል። ሌሎች ሰፋ ያሉ ሐሳቦችንም አንስተዋል። በዝርዝር እንመለስበታለን። በአዲስ አበባ ከተማ በሚገኝ አንድ ኤምባሲ ሊፈጸም የነበረ የሽብር ጥቃት መክሸፉን ማምሻውን የወጣ መረጃ ያሳያል። የሽብር ጥቃቱ ሊፈጽሙ የነበሩትን ቡድኖች ብዛትም ታውቋል። ዝርዝር መረጃው እንነግራችኋለን። በትግራይ ያለው ሁኔታ በጽኑ ያሳስበኛል ሲሉ የተመድ ዋና ጸሐፊ መናገራቸው እንዲሁም የተመድ የጸጥታው ምክር ቤት ኢትዮጵያን በተመለከተ ዛሬ ያደርጋል ስለተባለውና ከጉዳዩ በኋላ ግን መግለጫ አይወጣበትም ስለመባሉ ያገኘነውን መረጃ እናቀርባለን። ሲናገሩትም ሲያዳምጡትም ቀላል ይመስላል እንጂ የተደገሰልን አደጋ ባጭር ጊዜ የሚያልቃል ነበርም ትልቅ ጀብድ ተሰርቷል ተብሏል። ምንን የተሰራው ጀብድ የተደገሰልን አደጋ የተባለውስ ምንድነው የሚሉትን ምላሽ የሚሰጥ ዘገባ ይዘናል። በርካቶች ሰብአዊ ድጋፍ ያስፈልጋቸዋል በሚባልበት በትግራይ ክልል መቀሌ ከተማ ትምህርት የሚጀመርበት ቀን ተቆርጧል ተብሏል። በዚህም ላይ የምንላችኋለን። ወደ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። በትግራይ ክልል በተከደው የግማስ ከበር ዘመቻና በኮሮና ምክንያት በመቀሌ ከተማ ተቋርጦ የነበረው ትምህርት ከፍታችን የካቲት 1 ቀን 2013 ዓ.ም ተመርታንስቶ እንደሚጀምር የከተማ ከንቲባ አስተዋቁ። የመቀሌ ከተማ ግዚያ አስተዳደር ከንቲባ አቶ ተክልተ ኃይለስላሴ ለኢትዮጵያ ፕሬስ ድርጅት እንደገለጹት በከተማ በመጀመሪያ በኮሮና ምክንያት በኋላም በግማስ ከበር ዘመቻው ምክንያት ትምህርት ተቋርጦ ቆይቷል። በአሁኑ ወቅት የከተማ ሰላምና ጸጥታ የተረጋጋ በመሆኑና የኮሮና መከላከል ጥንቃቄ ተግባራዊ በመደረግ በሁሉም ደረጃ ባሉ የትምህርት ክፍሎች ከካቲት 1 ቀን 2013 ዓ.ም ተመረታንስቶ የትምህርት መስጠት ይጀምራል። ወላጆች ልጆቻቸውን ከተጠቀሰው ለጀምሮ ወደ ትምህርት ቤት እንዲልኩም አቶ ተክልቲ ጥሪ አቀርበዋል። በአሁኑ ወቅት በመቀሌ ከተማ የሚገኙ የመንግስት አገልግሎት ሰጪ ተቋማት መደበኛ ስራቸውን እያከናወኑ መሆኑንም ከንቲባው አሳውቀዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትግራይ ያለው ሁኔታ እንደሚያሳስባቸው ገለጹ። ጉተሬዝ በቃል አቀባይ ጽህፈት ቤታቸው በኩል ባወጡት መግለጫ ድርጅታቸው አስቸኳይ ሰብአዊ ፍላጎቶችን ለማሟላት በኢትዮጵያ ጽህፈት ቤት በኩል ከኢትዮጵያ መንግስት ጋር ያለውን ጥብቅ ትስስር ጠቃሚነት አንስተዋል። አሁንም ለችግር የተጋለጡትን ለመጠበቅና ሰብአዊ ሁኔታዎችን ለማቅለል ቀጣይነት ያላቸው አስቸኳይ እርምጃዎች እንደሚያስፈልጉ ነው ዋና ጸሐፊው አስምረው የተናገሩት። ጉተሬዝ በዚህ ሁኔታ የኢትዮጵያ መንግስት ከሰሞኑ ጉብኝት ያደረጉትን የድርጅቱን ከፍተኛ አመራሮች ተቀብሎ ያስተናገደበት አሁንታዊ ሁኔታን አድንቀዋል። አመራሮቹ ወደ ኢትዮጵያ መጥተው ስለ ሁኔታው የጎበኙት ዋና ጸሐፊው በተጎዱ የክልሉ አካባቢዎች ለሀገር ውስጥ ተፈናቃዮችና ለመጠለያ ጣቢያዎች ያልተቋረጠና ዘላቂ ሰብአዊ አቅርቦት እንዲያቀርብ ለመንግስት ባቀረቡት ጥሪ መሰረት ነው። ከሰሞኑ የድርጅቱ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲና የደህንነት ዋና ጸሐፊ ጊልስ ሚካድ ኢትዮጵያን ጎብኝተዋል። በተለይ የስደተኞች ከፍተኛ ኮሚሽነሩ ከሰላም ሚኒስትር ወይዘሮ ምፈሪያት ካሚልና ከውጭ ጉዳይ ሚኒስትር ዴታው አምባሳደር ሬድዋን ሁሴን ጋር በመሆን ትግራይ ክልል የሚገኘውን የማይ አይኒ የኤርትራውያን ስደተኞች መጠለያ ጣቢያን መጎብኘታቸው ይታወሳል። የዓለም ምግብ ድርጅት ዋና ዳይሬክተር ዴቪድ ቢዝሌይ ወደ ኢትዮጵያ መጥተው እንደነበረም አይዘነጋም። ዘገባው የአላይን ኒውስ ነው። በተያያዘ ዜና የተመድ ጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ባለው ሰብአዊ ሁኔታ ላይ ዛሬ እንደሚወያይ ምክር ቤቱ ባወጣው መግለጫ አስታውቋል። የተመድ ሰብአዊ ሁኔታዎች ኃላፊ ማርክ ሎኮክ በክልሉ ስላለው ሰብአዊ ሁኔታ ለምክር ቤቱ ማብራሪያ ይሰጣሉ። ጉዳዩ ለሶስተኛ ጊዜ ውይይት እንዲደረግበት ሀሳብ ካቀረቡት የምክር ቤቱ አባል ሀገራት መካከል አሜሪካ፣ እንግሊዝ፣ ፈረንሳይ እና ኖርዌይ ይገኙበታል። ጉዳዩ እንዳሁን ቀደም ሁሉ ሌሎች ጉዳዮች በሚል ርዕስ ስር የተያዘ ሲሆን በውይይቱ ማብቂያ መግለጫ ይወጣል ተብሎ አይጠበቅም። በትግራይ ክልል ጦርነት እስካሁን ከ55000 በላይ ሰላማዊ ሰዎች እንደሞቱ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች በጋራ ያወጡትን መግለጫ በመጥቀስ አሶሺየትድ ፕሬስ ዘግቧል። በክልሉ ከባድ ቀውስ ከመከሰቱ በፊት ዓለም አቀፍ ማህበረሰብ ጣልቃ እንዲገባ፣ ኤርትራም ጦሯን ከክልሉ እንድታስወጣ ፓርቲዎቹ በመግለጫቸው ጠይቀዋል። መግለጫውን ያወጡት ሳልሳይ ወያኔ፣ ባይቶናና የትግራይ ነጻነት ፓርቲ ናቸውም ነው የተባለው። يا
የኢትዮጵያ ህዝብ በሚጠበቅበት መጠን የታገለ አይደለም የሚል ሐሳብ ተነስተዋል። ፖለቲከኛው ተወልደቱ አያሌው በአዱ ቴሌቪዥን ኬላ ፕሮግራም ላይ በነበራቸው ቆይታ ህዝብ ለውጡ ሲቀለበስ በዝምታ ካየ ለውድቀቱ የራሱን ድርሻ ይወስዳል ብለዋል። በአሁን ሰዓት ስልጣን ይዞ ያለው መንግስት መረን እየለቀቀ ለመምጣቱ አንድም የህዝቡ የትግል ስልትና መጠን በቂ ባለመሆኑ ለውጡን ያመጣው ህዝብ ለውጡ ሲቀለበስ በዝምታ ካየ ለውድቀቱ የራሱን ድርሻ ህዝቡ ይወስዳል ብለዋል። ህዝቡን በሚጠበቅበት መጠን የታገለ ነው ብዬ አላምንም በማለትም አቶልደቱ ተናግረዋል። ከችግራችን መውጫ ዋንኛው መንገዱ የህብረተሰቡ አስተሳሰብና መረዳት ሲስተካከል ነው የሚሉት አቶልደቱ ቀላል ቁጥር የሌለው ህብረተሰብ ጦርነት እንድንጎስም በመፈለግ ዛሬ ስለ ሰላም ማውራታችንን አልወደደው ይሆናል። በዚህ ትውልድ የኛ አስተሳሰብ አክሳሪ ሊሆን ቢችልም ቀጣይ ግን ሐሳባችንን የሚገዛ ትውልድ ይመጣ ይሆናል ብለዋል። ፖለቲከኛው ለመንግስት ቅርበት ያላቸውና የመንግስት ሚዲያዎች ላይም ወቀሳ አሰምተዋል። ሚዲያዎቹ ካለፉት 27 ዓመታት በላቀ መልኩ የገዢው ኃይል አጎብዳጁ ነዋል ነው ያሉትም። ባለፉት 27 ዓመታት መግለጫ ለመስጠት ተከልክለን አናውቅም ነበር፣ ዛሬ ግን ያ የሆነ ነው በማለት ተናግረዋል። በሌላ በኩል መከላከያ ሰራዊታችን ድንበር ከመጠበቅ ይልቅ በሀገር ውስጥ ጦርነት ሙሉ ለሙሉ ተሳታፊ ሆኖ በየክልሉ ሰላም ማስከበር የእየዕለት ስራ የሆነበት፣ ኢኮኖሚው ክፉኛ የላሸቀበትና ነገሮች ሁሉ የባሰ ተበላሽተው ያሉበት ሁኔታ ነው ሲሉም ገልጸዋል። ሰዎች በማንነታቸው ምክንያት የሚጨፈጨፉበት ዘግናኝ የሆነ ወቅት ላይ እንዳለንም አንስተዋል። እኔ ስልጣን ፍለጋ ሳይሆን ሀገሪቱ የተሻለ ቦታ እንድትደርስ የበኩሌን መወጣት ነው የምፈልገው የሚሉት አቶ ልደቱ ያ ባይሆን ኑሮ ለብልጽግና አባልነት የተጠየቅኩትን ጥያቄ ተቀብዬ ምናልባትም ሚኒስትር መሆን በቻልኩ ነበር ብለዋል። ግን ለዚያ ፍላጎት የለኝም ነው ያሉትም። እድሜን ለሰላማዊ የፖለቲካ ትግል ሰውቼ ማታ ማታ ግን የከሰርኩ ፖለቲከኛው ሆኛለሁ ብለዋል። ጥላቻና አለመቻቻል ነግሷል። ይሄ ለመሆኑና አምባገነን ለመወለዱ ፓርቲዎችና መንግስት ብቻ ሲሆን ቀላል የማይባል ቁጥር ያለው የህብረተሰብ ክፍል እንደ ህዝብ ተጠያቂ ነው። እንደ አቶ ልደቱ አገላለጽም ህዝብ እንደ ህዝብ ትክክለኛ አቅጣጫ ካልያዘ ሊወቀስ ይገባል። ጦርነትና ቀረርቶ የሚወድ ህዝብ በርክቷል ያሉ ሲሆን የአሁኑን ስርዓት ብቻ ሲሆን በኮሎኔል መንግስቱ ጀምሮ በአደባባይ የተወጣ ጭፍን ድጋፍ በመስጠት የህዝብ ተጠያቂ ነው በማለት ትችታቸውን አሰምተዋል። በአምባገነኖች ህዝብ አይሳሳትም ማለት አይቻልም። ይህን ስል 80% አርሶ አደር በሙሉ ተጠያቂ እያደረግኩ አይደለም በማለትም ጭምርም አቶ ልደቱ ተጠያቂ ያደረጉት በፖለቲካ እሳተፋለሁ የሚለውን የህብረተሰብ አካል መሆኑንም ተናግረዋል። የጥፋት አጀንዳ ይዘው የሚወጡ ፖለቲከኞች የህብረተሰቡ ነጸብራቅ መሆናቸውን መካድ አያስፈልግም በማለትም ናዚ 6 ሚሊዮን አይሁዶችን የጨፈጨፈው ብቻውን አለመሆኑን በምርጫ ህዝብ ያነሳው ፓርቲ እንደነበርም አንስተዋል። ተመሳሳይ ነገርም በሀገራችንና በታሪካችን በተደጋጋሚ የሆነ ነው ሲሉም ነው የተናገሩትም። አቶ ልደቱ አስተያየታቸውን የሰጡበት ሌላኛው ጉዳይ በምርጫ ቦርድ መሰረዛቸውን በተመለከተ ነው። በምርጫ ቦርድ የታገድ ነው ሁሉን ነገር አሟልተን ባለንበት ሰዓት ህገወጥ በሆነ መልኩ በፖለቲካ ውሳኔ ነው ብለዋል። እስካሁን በእርግጥም ብዙ ተስፋ አስቆራጭ ክስተቶች ሀገሪቷ እያስተናገደች ቢሆንም ጥሩ ፖለቲከኛ በተስፋ አስቆራጭ ክስተት ውስጥ አሻግሮ አይቶ ተስፋ መሰነቅ አለበት ብዬ ስለማምን እስካሁን በኢትዮጵያ ተስፋ አልቆረጥኩም ነው ያሉትም። የሽግግር መንግስት የመመስረት ሀሳብ በተመለከተ ሲናገሩም አሁንም ቢሆን ጊዜው አላለፈበትም፣ እንዲሁም የበለጠ አስፈላጊ የሆነበት ወቅት ነው ብለዋል። ህወሓት ስለወደቀ ደስተኛ የመሆንና ያለመሆን ጉዳይ ሳይሆን የኢትዮጵያ ችግር ሁሉ ከህወሓት መጠረቅ ጋር አብሮ የሚሄድ ነው ብዬ አላስብም የሚል ሀሳብም አቶ ልደቱ አንጸባርቀዋል። የህወሓት አመራሮች መገደል ማሸነፍ አይደለም የህወሓት አስተሳሰብን ማሸነፍ እንጂ ያሉት ፖለቲከኛው ዛሬ የህወሓት አስተሳሰብ ከመቼውም ጊዜ በላይ አይሎ ብሔርተኝነት የሰው ህይወት እየበላ እየቀጠፈ መሆኑንም ገልጸዋል። ዛሬም የህወሓት አመለካከት በኢትዮጵያ ስለሚገኝ አመለካከቱን እታገላለሁ ሲሉም ጥሪ አቅርበዋል። ዶክተር ደብረጽዮንን አገኘ የነበረው ቀላል የማይባል የትግራይ ህዝብ የህወሓት ደጋፊ ስለሆነና ለህዝብም ክብር ስላለኝ ነው ብለዋል። ከአቶ ጀዋር መሐመድ ጋር እንገናኝ የነበረው በኦሮሞ ህዝብ ዘንድ የማይናቅ ተቀባይነት ስለነበረው ነው። የኢትዮጵያ ችግር ለመፍታት ከእነዚህ አይነት ሰዎች ጋር መምከር እንደ ፖለቲከኛ መብቴ ብቻ ሳይሆን ግዴታዬም ነው ብለዋል አቶ ልደቱ አያሌው። ይህ የማይገባው የህብረተሰብ ክፍል ቀላል እንዳልሆነ ግን እረዳለሁ በማለትም ጭምርም ከአሁን በኋላ ምናልባት ጤናና ሁኔታዎች የሚፈቅዱ ከሆነ እና በግል የምወዳደር ከሆነ ለአዲስ አበባ ከንቲባነት ልወዳደር እችላለሁ ብለዋል። እኔ ሀገር ወዳድ ኢትዮጵያዊ ነኝ። ኢትዮጵያን መወዳት በስሜት ሳይሆን በምክንያት ነው። በጭፍን ኢትዮጵያ ኢትዮጵያ ከሚለው ሆነ ጠርዝ ከያዘው ብሔርተኛ ጋር ጉዳይ የለኝም ሲሉም ተናግረዋል። በሌላ በኩል ዛሬ በሻቢያ ወራሪ ኃይል እየተጨፈጨፈ ላለው የትግራይ ህዝብ መጮህ ባለብን ልክ ካልጮህን ነገ የትግራይ ህዝብ ኢትዮጵያ ነው ለማለት ሞራል አይኖረንም ሲሉም አሳስበዋል።
በአዲስ አበባ የተባበሩት አረብ ኤምሬትስ ኤምባሲ ላይ የሽብር ጥቃት ለመፈጸም በህቡ ሲንቀሳቀሱ የነበሩ 15 የሽብር ቡድን አባላት በቁጥጥር ስር ዋሉ ተባለ። ከውጭ የሽብር ቡድን አባላት ተልኮ በመቀበል አዲስ አበባ በሚገኘው የተባበሩት አረብ ኤምሬትስ ኤምባሲ ላይ የሽብር ጥቃት መፈጸም በሰው ህይወትና በንብረት ላይ ከፍተኛ ጉዳት ለማድረስ እንዲሁም የአፍሪካና የዓለም አቀፍ የዲፕሎማሲ ተቋማት መቀመጫ የሆነችውን አዲስ አበባን በጎ ገጽታ ለማበላሸት በዝግጅት ላይ እንዳሉ የብሔራዊ መረጃ ደህንነት አገልግሎት ባደረገው ጥብቅና የተቀናጀ ክትትል ከፌደራል ፖሊስ ኮሚሽንና ከሌሎች ጸጥታ አካላት ጋር በመሆን 15 የሽብር ቡድን ተጠርጣሪዎች በቁጥጥር ስር እንዲውሉ አድርጓል ነው የተባለው። የህቡ ቡድኑ በአዲስ አበባው የተባበሩት አረብ ኤምሬትስ ኤምባሲ ላይ ጥቃት ለመፈጸም የሚያስችል የቅድመ ዝግጅት የጥናትና የመረጃ ማሰባሰብ ስራ ሲያካሄድ እንደቆየ የሚያሳዩ ተጨባጭ ማስረጃዎች መገኘታቸውን የጠቆመው መግለጫው የብሔራዊ መረጃና ደህንነት አገልግሎት ከህዳር 2013 ዓ.ም ጀምሮ ከሌሎች የሀገር ውስጥና የውጭ መረጃ ተቋማት ጋር በመሆን ጥብቅ ክትትልና የመረጃ ልውውጥ በማድረግ የታቀደውን የሽብር ጥቃት ማክሸፍ ችሏል ተብሏል። የኢፌሪ ባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ በዘመቻ ለፍትህ የፎቶውረሪ ላይ ባደረጉት ንግግር ህወሓት ሲፈጠር ጀምሮ ከፍራቱ የተነሳ ጠላትና ወዳጅ በማለት በመፈረጅ የኖረና እንደዛ ካላደረገ መኖር እንደማይችል የተገነዘበ ድርጅት ነበር ብለዋል። እኛ የተለየነን ምስራቅ አፍሪካን መምራት እንችላለን፣ እኛ የሌለንበት ኢትዮጵያ ልትኖር አትችልም ብለው ራሳቸውን በዛ አንጻር የሚተማመኑ ቡድኖች ለራሳቸው የሰጡት ዋጋና ቦታ ራሳቸውንና ድርጅታቸውን ወደ ችግር ከቷቸዋል ብለዋል። ህወሓት ኢትዮጵያን አሳንሶ በማየት ራሱን ከኢትዮጵያም ከትግራይ ህዝብም በላይ አድርጎ የሚያይ ነበር። ሲናገሩትም ሲያዳምጡትም ቀላል ይመስላል እንጂ የተደገሰልን አደጋ ባጭር ጊዜ አልቆ አሁን ባለንበት ቁመና ልንገናኝ እንችል ይሆናል ብሎ ለማሰብ በፍጹም ይከብዳል ነው ያሉትም። ህወሓቶች ሲያስቡ ሰራዊቱን አንደኛው አማራጭ ሙሉ ለሙሉ ትጥቅ በማስፈታት እንዳይሰራ በማድረግ ስርዓቱንና አገራዊ ማንነቱን መጠበቅ የማይችል ኃይል አድርጎ ወደ ፈለጉት የስልጣን ማማ ላይ ለመውጣት የሚያስችላቸው መንገድ መጥረግ ነው። የጁንታው የጦርነት ማዕከል ያደረገው የሰሜን እዝ ነው። ሰሜን እዝን በማጥፋት ወደ ስልጣን መምጣት ይቻላል ብሎ ሲያስብ አሁንም እያሰበ ያለው የ1960ዎቹንና የ1970ዎቹን እሳቤ እንደሆነ ማውቀናል ብለዋል። የጁንታው አባላት ለኢትዮጵያ ህዝብና ለመንግስት ያላቸው ግምት የተሳሳተ ነበር ያሉ ሲሆን ሰሜን እዝ ላይ ጥቃት ስንፈጽም ምዕራብ እዝ በቦታው ለመድረስ ከአምስት እስከ ሰባት ቀን የሚፈጅ ጊዜ ሊወስድበት ይችላል ብለው ነበር ያስቀምጡት። ለዚህም ምክንያት ብለው ያስቀምጡት ሸኔ ያለ የአካባቢ በረሃማነት አለ ብለው ነው፣ መንግስትም ቢሆን ሰላም በማረጋጋት ላይ ነው የሚል ግምገማ ነበራቸው ብለዋል። ፌዴራል መንግስትን አስገድደው ወደ ድርድር እናስገባለን መልሰን 4 ኪሎ እንገባለን የሚል ነበር እቅዳቸው። ሰራዊታችን ምንም እንኳን በተኛበት ሳይዘጋጅ ጥቃት ይደርስበት እንጂ ኢትዮጵያዊ መሆኑን ዋጋ አልሰጡትም። የተበታተነና ትጥቁን የተቀማ ሰራዊት አይዋጋም ብለው ነበር ያሰቡት። የጓደኛውን መሳሪያ እያነሳ የቻለ እየተዋጋ ያልቻለ ባለበት ምሽግ ውስጥ ለቀናትና ለሳምንት የሚጠጋ ጊዜ እየተዋጋ የክፍላቸውን ክብር ያስጠበቁ ኢትዮጵያውያኖችን ያስከበሩ በጀግንነት የተሰዉ አሉን። በዚህ ውጊያ ውስጥ ጸሐፊዎች ሊፈትሹት የሚገባ ታሪክ አጥኚዎች በደንብ ሊያጠኑት የሚገባ ትልቅ ጀብዱ ተፈጽሟል ብለዋል። በጣም የማይረሳ ኢትዮጵያን አንዱ ባህሪያችን ለጠላት አለመማረክ ነው። የማንም ሀገር ሰራዊት 4 እና 5 ቀን ተጉዞ ተርቦና ተጠምቶ እንዲሁም ተንገላቶ በተነጻጻሪም በደህንነት ቦታ ላይ ነኝ ቢል እንኳ ራሱን ያስታምማል እንጂ ወደ ቦታችን መልሱን፣ ወደ ውጊያው አስገቡን ብሎ የሚለምን የማንም ሀገር ወታደር አይኖርም። የእኛ ወታደር ግን ለምኖላል ብለዋል። ይህ ሁሉ በደልና ጥቃት ሲደርስብን የትግራይ ህዝብ በዚህ ሁኔታ ውስጥ ያለውን ሚና ሳያነሱ ማለፍ ደግሞ ተገቢ አይደለም ብለዋል። የትግራይ ህዝብና ህወሓት አንድ ናቸው የሚለው የህወሓት ትርክት ፉርሽ መሆኑን የተረጋገጠው በዚህ ጦርነት ነው ብዬ አስባለሁ ብለዋል። የትግራይ አርሶ አደሮች እንዲሁም የከተማዋ ነዋሪዎች በሰራዊታችን ላይ አንድ ጥይት አልተኩሱም ያሉ ሲሆን የወለደች የወታደር ባለቤት መኖሯን የሰሙ የከተማዋ ነዋሪዎች ተሰብስበው ለእርሷ የሚገባትን አድርገው ካምፕ ላይ ጥቃት እንዳይደርስብሽ ብለው ቤታቸው ወስደዋታል ብለዋል። በትግራይ ህዝብና በህወሓት መካከል ያለው ልዩነት መረዳት ያስፈልጋል። ህወሓት መሸሸግ ያላደረገው የትግራይ ህዝብ አንድና ያው ናቸው የሚለው ትርክት ወርድና ቁመት የሚለካ ጸረ ህዝብ እሳቤ መሆኑንም በተግባር ታይቷል ነው ያሉትም።